ሶስት አመት የሚያክል የኪንታሮት በሽታ ታማሚ ነበር አንተ ጋር ሀብሌ አንድ ላይ መጣ ጸለይክለት ከዛን ጊዜ ጀምሮ ኪንታሮት የሚባል የለም ተፈውሶ ቀረ ጌታ ናግሮ ለስንት አመት ለ13 አመት ለአምስት አመት የሚያክል ማህፀኔ ላይ ውሃ ቋጥሮ ሰቃይ ነበር በጣም እጨነቅ ነበር ገስታውስ አንተ ጋር መጣው ጸለይክልኝ ሄጄ ስመረመር ምንም አይነት ነገር የለብሽም ተባልኩኝ ተፈውሼ ቀረሁኝ ጌታ ናግሮልኝ ሳምባዬን በጣም ያመኛል መተንፈስ አልችልም መተንፈስ ምችሎ በማሽን ነው አለ ለ15 ቀን የሚያክል አይሲ ውስጥ ቆይቻለሁ በጣም እጨነቅ ነበር እዚህ ጋር መጣሁኝ አንተ ጸለይክልኝ ከጸለይክልኝ በኋላ ያተነፋፈስ ስርዓቴም ተስተካከለ አሁን ተፈውሻለሁ የምንም ማሽን የለም በራሴ መተንፈስ መራመች ይያለው ጌታን አክብሩልኝ ይላል አክብሩለት እና ወደዚህ ኢየሱስ ጌታ ነው እሰይ ሳምባ ለበንተ ተንፋሽ እንደዚህ ነበር ምንም አይተነፍስም ሬሳ ነበር ወደ ሆስፒታል ያስገቡ ከዚያ አንተ ጸለየልኝ ነበርና በቀጣው አንተ እዛ ቆም ጉባኤ ቆሙ ያጨበጭባል ለጌታ አለልታ ጭብጨባ አስቱ የልቤ ማረፊያ የማምለጫ ለቴ እኮራብ ያለው ኢየሱስ መድኃኒቴ የልቤ ማረፊያ የማምለጫ ለቴ እኮራብ ያለው ኢየሱስ መድኃኒቴ ቁጭ ብሎ ሲ አሜን እኔ ምልክ ብዙ ጊዜ ሳምባ አካባቢ ጉበት አካባቢ ያለው በሽታ በጣም ያስፈራልና እንዶ በሳምባ በጉበት በኩላሊት ለምሰቃይ ሰዎች ምን ትፈልጋለ? እግዚአብሔር ሁሉን እንደምችል እግዚአብሔር በሽታን ብቻ መፈወስ ሳይሆን ሄሬሳ ነፍስ ከስጋ የተለየው ነፍስንና ስጋን ማገናኘት ይችላል እነን እግዚአብሔር የፈወሰኝ በሽታ ሳይሆን ሄሬሳ ነው አስከሬን ይዞ ሆስፒታል አስገቡ ማሽን ኃይል ነው የሚተነፍስ የነበረ ከዚያው ኖርማል ሆኘ ወደ ሳምባ ተነፋፈስ እግዚአብሔር ቀየረል ጌታን አክብሩለት እስቲ ቆይ ናስራምስ ቀን አይሲ ውስጥ በቆየ ሰዓት በማሽን ነው የምተነፍሰው ከዛ ውጪ ተስፋ የለም የእግዚአብሔር ሰው ከጸለየል በኋላ ሁሉ ነገር ተስተካክሏል ተስተካክሏል ኖርማሊ በሳምባ ነው የምተነፍሰው እዚህ ነበር ማሽን ተገጥሞ በማሽን ኃይል ነበር ከዚያ አሁን ኖርማል ወደ ሳምባ ነው የአተነፋፈስ ስርዓት ሳቹሬሽን ምናምን ከ90 በላይ ነው አሁን ኖርማል ነኝ ጌታን አክብሩለት እስቲ ጌታ ይባረክ አሜን እዚህ ሲንጸልይ አይመስልም በዛ ደሞ መጽጸሩቱን በዛ ቮሉምን በስተዋል ግሲዮን ምገርም ነው እንኳን ጌታ ረዳ አሜን አሁን መበቀል ትፈልጋለህ በጣም እንግዲህ በእግዚአብሔር በየሃግን ቤት እየገባ ሰው ባንተ ጂ ፎወስ አው ይፈወስ ትፈልጋለህ አው ፈልጋለሁ ተንበርከከ ደስ ያለው ሰው ለጌታ ክብር ያመጣ አባት እግዚአብሔር ሆይ ልዩ የፎወስ ቅማት ታረክ ተቀይሮ ምርኮ ተመልሶ ሰይ እኔ ነኝ ማቆ ስጋ እንዳይገባኝ እሰይ አይኖች ይከፈሉ በእጅ የሞተ ይነሳ ሺድ ተገለጠ ጌታን አንድ ሰው ያከብራል እስቲ ያለችው ሶስት ነገር ነው እግዚአብሔር ባንተ አልፎ ያደረገላት የመጀመሪያው ወደ አንተ ጋር ስትመጣ እህቷ ስራ የላትም ጥያቄዋ ሁለተኛ የልጅ ጉዳይ ነው ሶስተኛ ደግሞ የመሬት ጉዳይ ነው በሚያስገርም ሁኔታ አንተ ሶስቱንም እንደዚህ አልካት መሬትም ታገኛለሽ ልጅም ትወልጃለሽ እህትሽም ስራ ታገኛለች አልክ ሶስቱም ሆነ ጉባኤ ቆሞ ያጨበጭባል ስሚ ጋሻዬና ከለላዬ ሆኖልኛል ጌታ በዘመኔ ሳልሰጋኑ ራንዴው ለበርፎ በሃያሉ ከንዲ ደገፎ ስምጋሻየና ከለላዬ ሆኖልኛል ጌታ በዘመኔ ሳልሰጋኑ ራንዴው ለበርፎ በሃያሉ ከንዲ ደገፎ እንዲ
እያለች እኮ ነው እግዚአብሔር ምንም ልጅ በሌለበት ነው አንተ ጋር የመጣሁት አራት ልጅ ትወልጅ አራት ልጅ ትወልጃለሽ አልከኝ እግዚአብሔር ቃልህን አክብሮ ሁለት ወልጃለሁ አሁን ሁለት ይቀረኛል ለሚቀሩት ለሁለቱ ቃል አውጣ እያለች ነው አባት እግዚአብሔር ሆይ በጌታ በኢየሱስ ስም በዚህ ጉባኤ ላይ የማይቆጠር ፈውስ የማይቆጠር ፈውስ የማይቆጠር ፈውስ ልዩ ክብር በህይወታችሁ ይገለጠ ታሪካችሁ ተቀየረ ተቀየረ ምልኳችሁ ተመለሰ ተመለሰ ኃይላችሁ ይታደሳል ይታደሳል ነገሪ ተቀየረ ተቀየረ ፈጽሞ ሆኖላችኋል አሜን